እሺ ተመልካቾቼ እንግዲህ ዛሬ የምናየው ኢንጀክተር ኖዝል ፈተን የምናስተካክላቸው ነገሮች አሉ። ለእያንዳንዱ ፕሮብሌም ምን እንደሆነ እናያለን ማለት ነው። ስለዚህ በዋናነት ቅድም እንደነገርኳችሁ ይሄንን እንፈታለን። በመፈቱ ሰዓት እዚህ ጋር ተጨናንቆ የነበረው ፊውል ይወጣል። ስለዚህ ቀጥታ ይሄን ኢንጀክተር ኖዝል ወደ ዲስአሴምብል እናደርጋለን ወይ ደግሞ እንፈታታውና ውስጥ ያሉትን ኮምፖነንቶች በዛውም እነግራችኋለሁ። በዛውም ደግሞ ስለ ሶሉሽን ወይ ደግሞ ምን መስተካከል እንዳለበት እናያለን ማለት ነው። እሺ ተመልካቾች፣ ስለዚህ እዚህ ጋር እንደምትመለከቱት ይሄኛውን ቡለን ነው መፍታት ያለብን። ይሄን እዚህ ጋር ያለውን በቫይስ እናስረዋለን። ከዛ በኋላ ስለዚህ በዚህ መልክ ካስተርኩ በኋላ ምን አደርጋለሁ? ይሄን ከላይ የማገኘውን ፈታለሁ። ውስጡ ምን ስላሉት ነው ኮምፖነንቶቹን በዛው እንድናያቸው ማለት ነው። ስለዚህ በዚህ መልክ ካላለው በኋላ እነዚህ ምን ኮምፖነንቶች እንዳላቸው ቴብል ላይ ሄደን አሳያቸዋለሁ። እሺ ተመልካቾች፣ ስለዚህ ያንዳንዱ ኮምፖነንት ስናይ እነዚህ ሁለቱ ሃውሲንግ ናቸው ወይ ደግሞ ከውጪ ያሉ ቦዲዎች ናቸው። በዋናነት ስራውን የሚሰሩት እዚህ ጋር ያሉት ናቸው ማለት ነው። እንግዲህ ቅድም እንዳያችሁት እዚህ ላይ ነበር ያሰርነው ላይኑን፣ ከፓምፕ የሚመጣው ላይን። ከዛ በኋላ ይሄ ቀጥታ እንደሚሄደው እዚህ ውስጥ አይደለም የሚመጣው፣ እዚህ ላይ ይመጣል። ይቺ ደግሞ እንደዚህ ነው የምትገጥመው፣ እንደዚህ ነው የምትሆነው። ስለዚህ በዚህ ቀዳዳ የመጣ ነዳጅ ትታያችኋለች ብዬ አስባለሁ። በዚህ ቀዳዳ የመጣ ነዳጅ እዚህ ላይ ያርፋል ማለት ነው፣ እዚህ ክቡ ላይ። ከዛ በክቡ ደግሞ ሁለት ቀዳዶች አሉት። ቀጥታ የት ይመጣል? እዚችና እዚች ላይ ይወጣል። እቺ ደግሞ ለማት ትሰጣለች፣ እዚህ ለነዚህ ለሶስቱ ይሰጣል። ስለዚህ እንዴት ነው እንደዚህ ይሆንና አጠቃላይ የሚሰራበትን ፕሪንሲፕል ሳሳያችሁ በውጭኛው ፓርት ላይ ነው የሚሄደው። በውጭኛው ፓርት ማለት አሁን ባሳያችሁ ቀዳዳዎች ላይ ያልፍና እዚህ ጫፍ ላይ ከመጣ በኋላ ይቺን ኒድሏን ወደ ኋላ ይመልሳታል። ፕሬየሩ ይቺን ወደ ኋላ ይገፋታል። ለምንድን ነው የሚገፋት? ከኋላ በፓምፕ አማካኝነት የሚመጣው ፕሬየር ሃይ ስለሆነ ይቺን ምን ያደርጋታል? ወደ ኋላ ይገፋታል። እሷን ወደ ኋላ ገፋት ማለት ይቺኛዋ ቀዳዳ ትከፈታለች። እሷ ተከፈተች ማለት በዚህ ምን ያደርጋል? ኢንጀክት ያደርጋል። ስለዚህ ቀጥታ በላይኛው ሳይድ ይመጣና ከፊት ቀድሞ ይቺን ኒድሏን ወደ ኋላ ይመልሳታል ማለት። እንግዲህ አካሄዱ ይሄ ከሆነ የነዳጁ እዚህ ጋር ያሉ ኮምፖነንቶች ምናቸው ሲጎዳ የትኛውን ችግር ሊያስከትሉ ይችላሉ የሚለውን እኔ በመጀመሪያ እንግዲህ ቅድም ያየነው ኦፕኒንግ ፕሬየር ስለሆነ ኦፕኒንግ ፕሬየርን ላሳያችሁ። ኦፕኒንግ ፕሬየር ማለት አሁን እንደነገርኳችሁ ስፕሪንግ እዚህ አለ፣ ተቀባዩ እዚህ ጋር አለ፣ ስፕሪንግ እዚህ አለ፣ ከዛ ሃውሲንግ እንደዚህ ይመጣል። ስለዚህ ይቺን ኒድል ወደኋላ ለመግፋት ግድ ማንም ማሸነፍ አለበት። እንደዚህ ስለሆነ የምትቀመጠው ይቺን ኒድል ወደኋላ እንድትወጣ ይሄን ስፕሪንግ መጭመቅ አለበት የሚመጣው ነዳጅ። ስለዚህ ይሄ በቀላሉ የሚጨመቅ ከሆነ ትንሽ ፕሬየር ምን ያደርገዋል ማለት ነው? ወደኋላ ገፍቶት ኢንጀክት ማድረግ ይችላል ማለት። ስለዚህ ኦፕኒንግ ፕሬየሩ የስፕሪንጉ አቅም በቀነሰ ቁጥር ቢሎ ስፔሲፊኬሽን ወይ ደግሞ ከስፔሲፊኬሽናችን በታች ይሆናል። ቅድም ለምሳሌ አሲዩም 15 ሜጋ ፓስካል ቢሆን ብያቸዋለሁ፣ 13 ሆነ ማለት። ስለዚህ የዚህ ስፕሪንግ አቅም ምን ያደርጋል? አንሷል ማለት በትንሽ ፕሬየር ተጨምቆ እየተከፈተ ስለሆነ ማለት ነው። ስለዚህ ይሄ ምንድን ነው? በቀላሉ ስፕሪንግ ላንቀይር እንችላለን። ምን መፍትሄ እንሰጣለን ስንል ስፕሪንጉን የምናገኘው ከሆነ ሰየው፣ ካልሆነ ግን የስፕሪንጉን ስትሬንግዝ ለመጨመር እንደዚህ አይነቶች ወሸር ወይ ደግሞ ስፔሰር ሺም ነው የምንላቸው ወይ ደግሞ ስፔሰር፣ እነዚህን መጨመር እንችላለን። እንግዲህ እነዚህ ሺሞች ራሳችን ማዘጋጀት እንችላለን፣ ተዘጋጅተው የሚሸጡ አሉ። ግን ምን ሁሌም ቲክነሱ በጨመረ ቁጥር የስፕሪንጉ አቅም በጣም እየጨመረ ነው የሚሄደው። ስለዚህ ጥንቃቄ ማድረግ አለብን። ከጨመርን በኋላ ሁሌም ቴስት ማድረግ አለብን፣ እዛ ስፔሲፊኬሽን ላይ ሲደርስ መርጨቱን ማለት ነው። ስለዚህ እነዚህን በመጨመር ኦፕኒንግ ፕሬየሩን ማስተካከል እንችላለን። ሞር ፕሮብሌሙ ከስፕሪንግ ጋር የተገናኘ ስለሆነ ማለት ነው። ሌላው እንግዲህ ሊኬጅ ነው። ሊኬጅ ማለት ምንድነው? ፍሰት። ይሄ ገና ኦፕኒንግ ፕሬየር ሳይደርስ ወይም ደግሞ ይሄ በደንብ ወደኋላ ሳይከፈት ነገር ግን በዚህ በኩል መማድረግ ነው በፈሳሽ መልክ ማግኘት ማለት ነው። ያ ሊኬጅ እንግዲህ ቀጥታ በአቶማይዝ መልክ መረጨት ሲገባው በፍሳሽ መልክ ወደ ኮምባሽን ቻምበር ወይ ደግሞ ወደ ሞተራችን የሚገባ ከሆነ ነዳጅ እየበላ ይሄዳል፣ የሞተሩ ኤፊሽንሲ ይቀንሳል ማለት ነው። ስለዚህ ምን ማድረግ አለብን? ሁልጊዜም ሊኬጅ ካለ የምናየው እዚህ ጋር የምትመለከቱትን የኒድሉን ፌስ እና እዚህ ውስጥ ያለውን ሲቱን ነው ማለት። ስለዚህ ኒድል ይሄ ፌሱ ከተጎዳ ወይም ደግሞ እዚህ ጋር ሲቱ ከተጎዳ ከውስጥ ምን ያደርጋል ማለት ነው? ነዳጅ
እንደዚህ በሚሆንበት ሰዓት በቀላሉ በዛ በተጎዳው ቦታ ላይ እያደረገ ወደ ውጭ እንዲፈስ ያደርገዋል ማለት ነው። ስለዚህ ምንድነው ትኩረታችን የሚሆነው ኒድል ፌሱ ላይ እና ሲቱ ላይ ነው ማለት ነው። ስለዚህ በእኛ ሀገር ሁኔታ እነዚህ ሪማሽን ስለማይደረጉ ደግሞ እንደገና ስለማይሰሩ ሙሉ ይሄንን አዲስ ልንቀይር እንችላለን ማለት ነው እንደየጉዳቱ። ይሄ እንግዲህ ሊኬጅ ሲመጣብን የምናየው። ሶስተኛ ላይ እንግዲህ የምናየው ስፕሬ ፓተርን ነው። ስፕሬ ፓተርን ተበላሸ ማለት በአቶማይዝ መረጨት የነበረበት እና ኮኒካል ሆነ ሸፕ ይዞ መረጨት ያለበት ከዚህ ጋር ምን ያደርጋል? ወይ ወደዚህ ሊረጭ ይችላል፣ ወይ ወደዚህ ሊረጭ ይችላል። ለምሳሌ ወደ ግድግዳው ወይም ደግሞ ወደ ሲሊንደራችን የሚረጭ ከሆነ ሲሊንደሩ ላይ የተረጩት እነዛ ነዳጆች ምን ያደርጋል ማለት ነው ወደ አንድ ላይ ስለሚጠራቀሙ። ለምሳሌ ስፕሬ እየተረጨ ያለው ስፕሬ ለምሳሌ ሽቶ እንደዚህ እጃችሁ ላይ ብትረጩ እዚህ ጋር ምን ይሆናል? ፈሳሽ ይሆናል። ልክ እንደዛ ተመልሶ ወደ ፈሳሽነት ስለሚመጣ ኢፌክቲቭ አይሆንም ማለት ነው ኢንጀክት እየተደረገው ነዳጅ። ስለዚህ ምን መሆን አለበት? ሴንተሩን ጠብቆ ሲሊንደሩ ሄድ ላይ አናቱ ላይ ኢንጀክት መደረግ አለበት። እሱ እንዲፈጠር ደግሞ ሴንተር ጠብቆ ኮኒካል መሆን መቻል አለበት ማለት ነው። እንግዲህ ያ እንዳይሆን ምን ያደርገዋል ስንል በዋናነት ይቺ ኒድሏ በሲቱ ላይ አልፋ ይቺ እዚህ ጋር የምትመለከቷት ጫፍ እንደምትመለከቱት በሲቱ ላይ አልፋ ጫፏ ትታያለች። ታያታላችሁ ብዬ አስባለሁ። እዚህ ጋር ጫፏ እዚህ ጋር አለች። ስለዚህ እቺ ጫፏ ትጎዳለች። በምን ግጭት መካኒካል የሆነ ግጭት ሊጎዳት ይችላል። አንዳንድ ጊዜ ደግሞ ይሄ የሚቀመጠው ምንድን ነው ኮምባሽን ቻምበር ውስጥ ነው። እቺ እንደዚህ ብቅ ብላ ኮምባሽን ቻምበር ውስጥ ነው የምትቀመጠው። ስለዚህ እዚህ ላይ የተቃጠለው ካርቦን ዲፖዚት ሊያርፍ ይችላል ማለት እሱ እንግዲህ ምን ያደርገዋል? ቀዳዷ እየደፈናት ወይም ደግሞ በአንድ በኩል ይቀመጥና ወደ አንድ በኩል ስፕሬ ፓተርኑ እንዲጋደድ በፈሳሽ መልክ እንዲረጭ ሴንተሩን ብቻ ጠብቆ እንዲረጭ ሊያደርገው ይችላል ማለት። ስለዚህ ሞር ስፕሬ ፓተርኑ የተበላሸ ከሆነ ትኩረታችሁን ማድረግ ያለባችሁ እዚህ ላይ ነው። ለምሳሌ ቅድም ሴንተር ጠብቆ ነው የሚረጨው ብያችኋል። አሁን የኛው ቲፑ እንደተጎዳ ያስታውቃል። እንደዚህ ስትነኩት ምን ያደርጋል ማለት ነው? ይዟል፣ ይቧጥጣል። ወደ ጎን መካኒካሊ ስለተገጨ የሆነ ያክል ምን አለው ትክክለኛ የሆነ ሰርፌስ እንዳልሆነ ያስታውቃል ማለት። ስለዚህ ተመልካቾቼ እነዚህ ሶስቱ በኢንጀክተር ኖዝል ላይ ትልቅ አስተዋጽኦ አላቸው። ስፕሬ ፓተርኑ ከተበላሸ፣ ኦፕኒንግ ፕሬየሩ ከስፔሲፊኬሽን በታች ከሆነ፣ እንደዚሁም ደግሞ ሊኬጅ ካለው ኢንጀክት እየተደረገ ያለው ነዳጅ ኤፌክቲቭሊ መስጠት ያለበትን ኃይል አይሰጠንም። ስለዚህ ጉልበት ያንሰናል አንደኛ፣ ሁለተኛ ደግሞ የፊውል ኢኮኖሚ እየጨመረ ይሄዳል ሳይቀጣጠል የሚወጣው ነዳጅ ስለሚበዛ ማለት። ስለዚህ እነዚህን ሶስቱን በዋናነት ማየት አለብን። ከዛ በተጨማሪ ቅድም እንደነገርኳችሁ ደግሞ ቴስት ስታደርጉ ጎን ለጎን ባክ ሊኬጅ እና ቻተር ወይ ደግሞ ሳውንድ የምንለውንም ቼክ ታደርጉታላችሁ ማለት ነው። በዋናነት ግን ሶስቱ ላይ ሞር ትኩረት ማድረግ አለባችሁ። እንግዲህ ተመልካቾቼ አንዳንድ ጊዜ ሪፔር የተደረገ ወይ ደግሞ የሆነ ቦታ የተጠገነ ኢንጀክተር ኖዝል ከሆነ ቴስት ስታደርጉት ኦቨር ስፔሲፊኬሽን ወይ ደግሞ ከኦፕኒንግ ፕሬየሩ በላይ ሊመጣባችሁ ይችላል። እንደዛ የሚመጣባችሁ ከሆነ እዚህ ጋር የተጠቀሙት እነዚህ ወሸሮች ወይ ደግሞ ሽም የምንላቸው እነዚህ ስፔሰሮች በጣም ትልቅ ከሆኑ የዚህን ስፕሪንግ አቅም ስለሚጨምሩት ፓምፕ የሚደረገውን ፕሬየር ምን ያደርገዋል ማለት ነው? በጣም ብዙ ፕሬየር ካልሆነ እንዳይረጭ ያደርገዋል። ስለዚህ ኦፕኒንግ ፕሬየሩ በጣም የሚጨምርባችሁ ከሆነ የተጨመረ ስፔሰር መኖሩን ቸክ ማድረግ አለባችሁ። ስፔሰር በመቀነስ ኢቭን ደግሞ የስፔሰሩን ቲክነስ በማስተካከል ትክክለኛ የሆነ ኢንጀክሽን እንዲኖር ማድረግ ትችላላችሁ ማለት ነው። እንግዲህ ተመልካቾቼ በዛሬው ቪዲዮ አጠቃላይ ኢንጀክተር ኖዝል ምን ጥቅም እንደሚሰጥ ከዛ በተጨማሪ እነዚህን ጥቅሞች በትክክል ላይሰጥ የሚችልበት ኮንዲሽን እንዳለና እነዛ ኮንዲሽን ላይ በሚደርስበት ሰዓት የሞተራችን ጉልበት ይቀንሳል፣ ፊውል ኢኮኖሚው እንደዛው ይጨምርብናል። ስለዚህ እሱ በሚፈጠርበት ሰዓት ኢንጀክተር ኖዝል እንዴት ቴስት እንደሚደረግ አይተናል። ቴስት ሲደረግ በዋናነት 3 ፖይንቶች ላይ ማተኮር እንዳለብን ሊኬጅ፣ ኦፕኒንግ ፕሬየር እና ስፕሬ ፓተርን ላይ ማተኮር እንዳለብን፣ ከዚህ በተጨማሪ ደግሞ 2 ተጨማሪ ባክ ሊኬጅ እና ቻተር ወይ ደግሞ ሳውንዱን አብረን ቴስት ማድረግ እንዳለብን አየን። እንግዲህ ለሶስቱ ዋና ምክንያት የምንላቸው ያ ማለት ኦፕኒንግ ፕሬየሩ በምን ሊጨምር እንደሚችልና በምን አንደር ስፔሲፊኬሽን ሊሆን እንደሚችል አየሁ ደግሞ አሳዩዋችሁ። ስፕሪንጉ ላይ ሞር ማተኮር እንዳለባችሁ፣ ከዛ ስፕሪንጉን ስትሪንግዝ እንደመጨመር እንዳለባችሁና እንደመቀነስ እንዳለባችሁ በዛው አይተናል። ከዚህም በመቀጠል ሊኬጅ ደግሞ የሚፈጠረው በኒድሉና እዚህ ጋር በምትመለከቷት በኒድሉና በሲቱ ምክንያት እንደሆነ ነገርኳችሁ። ሶስተኛ ላይ ስፕሬ ፓተርን ብዙ ጊዜ የሚከሰተው ኒድሉ ላይ እና ሲቱ ላይ ካርበን ዲፖዚት በሚኖርበት ሰዓት ስፕሬ ፓተርኑ እየተበላሸ ይሄዳል። ያ ደግሞ ትክክለኛ የሆነ ርጭት እንዳይኖር ያደርገዋል ተባብለን። እንግዲህ ተመልካቾቼ በዛሬ ቪዲዮ
መካኒካል የሆነ ኢንጀክተር ኖዝል እንዴት ቴስት ማድረግ እንዳለባችሁ የተሻለ ያክል ወይ ደግሞ ከአሁን ቀደም ታውቁት ከነበረ የተሻለ ነገር እንዳወቃችሁ ተስፋ አደርጋለሁ። በቀጣይ ኤሌክትሪካል ኢንጀክተር ኖዝል ወይ ደግሞ አሁን ኤኤፍአይ ላይ ስላልገባን ነው ኤኤፍአይ ላይ በምንገባበት ሰዓት ኤሌክትሪካል ኢንጀክተር ኖዝል እንዴት ቴስት ማድረግ እንዳለብን አብረን የምናይ ይሆናል ማለት ነው። ሁላችሁም የሙካም ሞተርስ ቤተሰቦች እንግዲህ እናንተ ያገኛችሁትን እውቀት ሌሎች የሙካም ሞተርስ ቤተሰቦች ያልሆኑ የስራ ባልደረቦቻችሁ የክላስ ጓደኞቻችሁ እንዲያገኙ ሙካም ሞተርስን በመጠቆም ሰብስክራይብ እንዲያደርጉ አድርጉ። እኔም እንግዲህ እንደተለመደው ለእናንተ በየሳምንቱ አዳዲስ ቪዲዮ እየላችሁ እመጣለሁ። ሁላችሁንም ቪዲዮ እስከ መጨረሻ ስለተከታተላችሁ አመሰግናለሁ። መልካም ጊዜ። ባይ ባይ።